ከአምስቱ የእስልምና እምነት መሰረቶች ውስጥ አንዱ እንደሆነ የሚታመነው የረመዳን ወር በመላው ዓለም በሚገኙ የእምነቱ ተከታዮች ዘንድ በድምቀት የሚከበር በዓል መሆኑን የገለጹት በቦንጋ ከተማ ከሚገኙ የእምነቱ ተከታዮች መካከል አንዳንዶቹ የዘንድሮ የረመዳን ወር ጾም በሰላማዊ ሁኔታ እየተከበረ መሆኑን ነው የተናገሩት። ሼህ መሐመድ ጅብሪል ይባላሉ። የደቡብ ምዕራብ ኢትዮጵያ እስልምና ጉዳይ ፕሬዝዳንት ነኝ። ዘንድሮ በጣም ለየት የሚያደርገው ቦንጋ ላይ ማለት ነው የደቡብ ምዕራብ እንግዲህ ብዙ خیر ነው የሚገኘው። ለየት የሚያደርገው ክልሉ ከተቋቋመ 678 መስጊድ የሙሉ ተናቦ ነው የሚሰራ። ማንኛውም በአንድ ሐሳብ እየተረዳዳ ነው የሚሰራ። ስሜ ሃይደር ሁሴን አባስ መሊ ይባላል። ቦንጋ ከተማ አስተዳደር እስልምና ጉዳይ ምክር ቤት ዋና ሰብሳቢ ነኝ። በተለይ ደግሞ በዚህ ሰዓት ላይ ያው እንግዲህ እንደምታዩ ሱና ተሰግዶ አተራዊ ባሰላት አለ። በተለይ በዚህ 1445ኛ ረመዳን ቦንጋ ላይ ለየት ያለ ማለት ይችላል አተራዊ ሁሉም መስጊዶች ላይ መስጊዱ ሞልቶ እየተረፈ እስከ ውጪ ያለበት ነውና ማለት ነው። ረመዳን ከእስልምና እምነት ግዴታዎች አንጻር መደጋገፍና መተባበርን አጥብቆ ያስተምራል ያሉት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የእስልምና ጉዳዮች የህዝብ ግንኙነት ኃላፊ አቶ ሸረፈድን ኖሩ ይህን የፈጣሪ ትእዛዝ ባለማጓደል ያለንን በማካፈል የድርሻችንን ልንወጣ ይገባል በማለት ምክራቸውን ለግሰዋል። ዱዓም ሲደረግ ደግሞ ለሰውየው ለነፍሱ ብቻ ሳይሆን ለቤተሰቡም ዱዓ ያደርጋል፣ ለዘመዶቹም ያደርጋል፣ ለሀገርም ሰላም ዱዓ ያደርጋል። ከዛም አልፎ ደግሞ ወጭ ለሚጎዱ ለማንኛውም አካል ሰላም ያደርጋል። ሰላም ሲኖር ደግሞ ሁሉም ነገር እንደሚስተካከል እንደሚኖር አምልኮንም መፈጸም እንደሚቻል ስለሚያቅ እስልምና ስላስተማረን በተለይ ትኩረት አድርጎ ዱዓ የሚያደርገው የሀገራችንን ሰላም ጉዳይ ነው። በረመዳን ወር ጾም ውስጥ ዱዓ፣ ዘካና ሰደቃ ትልቅ ቦታ የሚሰጣቸውና በእምነቱ ተከታዮች ዘንድ በክብር የሚደረግ ተግባር ነው ያሉት አቶ ሸርፈድን ለሀገርና ህዝብ ሰላም መጸለይም ደግሞ በእስልምና እምነት ተከታዮች ሁሌም የሚዘወተር ነው ብለዋል። ከዚህም በፊት በእምነቱ ተከታዮች ዘንድ እንደተለመደው በዘንድሮውም የረመዳን ወር ጾም ወቅት ከሁሉም የእምነቱ ተከታዮች የተሰበሰበው ዘካ ለተቸገሩ ወገኖች ድጋፍ መደረጉን የተናገሩት አቶ አብዱረዛቅ ሳህለ ይህም ትልቅ ሰብአዊ ተግባር ነው ብለዋል። የተሰበሰበው ዘካተል ማል ወደ 1.7 ሚሊዮን የሚሆነው ዘካተል ማል ለ998 አባውራዎች በውስጣቸው የቤተሰብ አባላት አሉ። ለ998 አባውራዎች በየመስጊዳቸው ሄደው የተከፋፈለበት ሁኔታ ነው ያለው። ጀማዓውም ደግሞ ይሄንን መስጠትን ሲለማመድ ሰው ከእጁ ለተቀብሎ ተደስቶ ሲሄድ ሲያይ ነገም ቢሰጥ ምን ያህል ሰው ላስደስት ይችላል የሚለውን ትምህርት የወሰደበት ስለሆነ ይሄ በቀጣይነት የሚሰራ ነው የሚሆነው። መጣይቅ መደጋገፍና መዋደድ በቅርብ ካለው ጎረቤት ጀምሮ በእስልምና እምነት ተከታዮች ዘንድ የተሰጠ ኃላፊነት ነው ያሉት ወይዘሮ ዘምዘም ኑሩ ይህንን ሃይማኖታዊ ግዴታ ሁሉም በትጋትና በእምነት ሊፈጽሙ ይገባል ብለዋል። መደጋገፍ ከጎረቤት ነው የሚጀምረው። እንደ እስላም እስከ 40 ጎረቤት ድረስ ግዳጅ አለብን። አንደኛው ጎረቤት ተርቦ እሱ ጠግቦ ያደረ ከኛ አይደለም ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ 40 ጎረቤት ድረስ ያካለላል። ከዛም አልፎ ሀገርን ያካለላል። ከዛም አልፎ ለዓለም ህዝብ የዓለም ህዝብ እዝነት ሁሉ እኛን ይመለከተናል። ስለዚህ መተሳሰብ መደጋገፍ አለብን።